25ኛው ሀገር አቀፍ የጤና ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው ጤና ሚኒስቴር በሀገር አቀፍ ደረጃ ያከናወናቸው የጤና ስራዎች የተዳሰሱበት ነው። ሚኒስቴሩ በ2015 በጀት ዓመት የጤና አገልግሎት ተደራሽነትን ለማስፋት ባከናወናቸው ተግባራት በሀገሪቱ የተፈጠሩ ሰው ሰራሽና ተፈጥሯዊ ችግሮች እንደ ተግዳሮት ሆኖበት እንደነበረ ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ተቋሙ ተግዳሮቶችን ተቋቁሞ ሁሉን አቀፍ የጤና ተደራሽነትን በማስፋት በኩል አመርቂ ውጤት ማስመዝገብ መቻሉን ሚኒስትሯ ገልጸዋል። ካለው የሀብት ውስንነት ጋር በዘርፉ ለማስመዝገብ ከታለመው ግብ ለመድረስ በአንዳንድ አካባቢዎችና በአንዳንድ ፕሮግራሞቻችን ላይ የራሱ ተጽዕኖ ቢኖረውም ሁሉን አቀፍ የጤና አገልግሎት ሽፋንን ለማፋጠንና በጤናው ዘርፍ የታቀዱ ግቦቻችንን ለማሳካት መሰረት የጣሉ ብዙ ወሳኝ ስራዎች መሰራታቸውና አበረታች ውጤቶች መመዝገባቸውን ለማመልከት እወዳለሁ። በ2016 የወደሙ የጤና ተቋማትን ወደ ስራ ማስገባትና መሰል ልዩ ልዩ የጤና ስራዎች እንደሚሰሩና ጉባኤውም ትኩረቱን የጤና ፋይናንስ ላይ እንደሚያደርግ ተናግረዋል። በዚህም በእቅዱ የተያዙ ግቦችን ለማሳካት የምንሰራበት፣ መልካም ተሞክሮቻችንን የምናሰፋበት፣ ጠንካራ ጎኖችን የምናስቀጥልበት፣ ደካማ ጎኖችና ተግዳሮቶችን ለመቅረፍ በተለያየ ኢኖቬሽኖችና ስራዎች በመደገፍ ወደ ተሻለ ደረጃ የምንጓዝበት ጊዜ ነው። የጤና ፋይናንስን ለማሻሻል ፍትሐዊና ጥራት ያለው መሰረታዊ የጤና አገልግሎት በማስፋፋትና ለሁሉም ተደራሽ በማድረግ ሁሉን አቀፍ የጤና ሽፋን ለማፋጠን መስራት አሁንም መሰረታዊ ሆኖ ይቀጥላል። መንግስት ለጤናው ዘርፍ ትኩረት መስጠቱን የተናገሩት ከንቲባ አዳነች አቤቤ በበኩላቸው በአዲስ አበባ ከተማ ለሁሉም ተደራሽ ተመጣጣኝና ጥራት ያለው የጤና አገልግሎት ለመስጠት የሚያስችል ስራዎች እየተሰሩ ነው ብለዋል። በከተማችን የጤና መሰረተ ልማትን ማስፋፋት፣ የአቅርቦት ሰንሰለትን ማሻሻል፣ የጤና መድን ሽፋንን ማስፋት፣ በተመሳሳይ በከተማችን በግሉ ዘርፍ እየተገነቡ የሚገኙትን ባለ 6 ወለል የቆዳ ሕክምና፣ ፕላስቲክ ሪኮንስትራክሽን ጥገና፣ ሁሉን አቀፍ የድንገተኛ ሕክምና አገልግሎት፣ ከፍተኛ የላብራቶሪ ምርመራ ማዕከላት ግንባታ ድጋፍ፣ ለ24 የጤና ተቋማት የመሬት ጥያቄዎችን በማስተናገድና ሁለንተናዊ ድጋፍ ሰጥቶ በማበረታታት ከተማችንን አጠቃላይ ምቹ ሁኔታ ለጤናው ዘርፍ እንዲኖራት በማድረግ አዲስ አበባን የጤና ቱሪዝም ማዕከል ለማድረግ በትብብር እየተጋን እንገኛለን። ከንቲባዋ አክለውም በከተማው የሚታዩ የጤና ተቋማት ተደራሽነት እጥረትን ለመፍታት የሚያስችሉ የጤና መሰረተ ልማት ግንባታ እየተከናወነ ስለመሆኑ አንስተዋል። የጤና አገልግሎት ተደራሽነትን ማስፋት በበጀት ዓመቱ አንዱ ትኩረት የሰጠው ስራ እንደመሆኑ መጠን በበጀት ዓመቱ 8 የጤና ጣቢያዎች፣ 2 አዳዲስ አጠቃላይ ሆስፒታሎች፣ 2 ነባር ሆስፒታሎችን የማስፋትና መልሶ የማልማት ስራ እያከናወነ ይገኛል። በተጨማሪም የዲጂታል ቴክኖሎጂ ትግበራን በ5 ሆስፒታሎችና በ2 ጤና ጣቢያዎች በስራ ላይ ማዋል ችሏል።